سلام تكبر عجو بيت سابو جي بزاري فيديو لي كان فراجن بمايت بجاه سلات إلاجن سلال لوبن ينت رانيگر تراتوج من ناگر ماوك منشلاتشو نامست نگروش نهلن النزي نگروش بتعم كرلا ليخونو بفتنات بافات عني مفتيه كسطناتشو ملاش كسطناتشو بك اللاولو منفتاتشو بك اللاولو نگروش مستقاكل منشلاتشو هنيتاوج سيخونو جلا كالناتشو جن كك اللال اسكا كباد چگرن لياسكد تلو جلالو يام بچا سيخون يكن فراجنن ويبت لسل لاسينا لزام لياساتو بني جلالو النزي ماوك مت انكك جيك بتعم اسفلاكينو بزاري فيديو لي تاكام حسابوچن تاگن ይህን ቪዲዮ እየሰማችሁ ላይክ ማድረጋችሁንና ለሌሎች ሰዎችም ማጋራታችሁን አትዘንጉ። ወደ ሐሳቦቹ ከመግባታችን በፊት እኔ ዶክተር ዳኒ ይባላለሁ ስናምሩና የስራት ጽሁፍ ኤክስፐርት ነኝ። ቻናሌን ሰብስክራይብ ብታደርጉ ከጎን ያለችውን የደውል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኙበታላችሁ። የመጀመሪያው የገረጣ ከንፈር የገረጣ የነጣ ከንፈር ዋነኛው ምክንያቱ የአኔሚያ ጥረት ሊሆን ይችላል። አኔሚያ ብለን እንጠራው የቀይ ደም ሴል ጥረት ነው። አኔሚያ በሁለት አይነት መንገድ ሊከሰት ይችላል። የመጀመሪያው ከአይረን ጥረት ጋር ተያይዞ ሊፈጠር ይችላል። ከቫይታሚን B12 ወይንም ቫይታሚን B12 ብለን ከምንጠራው የቫይታሚን እጥረት ጋር ሊፈጠር ይችላል። በተዘዋዋሪ የአኔሚያ እጥረት ከኮፐር እጥረት ጋር ሊያያዝ ይችላል። አንድ ሰው የኮፐር እጥረት በሚኖርበት ጊዜ በተዘዋዋሪ አኔሚያ ሊፈጠርበት ይችላል። ይሄ እንዴት ነው የሚፈጠረው? በሰውነታችን ውስጥ ዝቅተኛ የሆነ የኮፐር መጠን በሚኖርበት ጊዜ ሰውነታችን ከምንመገባቸው ምግቦች በበቂ ሁኔታ አይረንን ማስቀረት መውሰድ አይችልም። ከዛ ጋር ተያይዞ አኔሚያ ብለን እንጠራው ችግር ሊፈጠር ይችላል። በአብዛኛው ቬጀቴብል ቅጠላቅጠሎችና ዘውትር የሚመገቡ ሰዎች በቀላሉ ለአኔሚያ ችግር ሊጋለጡ ይችላሉ። ለቀይ ደም ሴል እጥረት ብለን ለምንጠራው ማለት ነው። ከዛ በተጨማሪ ግን አኔሚያ ብለን እንጠራውን የቀይ ደም ሴል እጥረት ሊያስከትሉ የሚችሉ ሌሎች ችግሮችም አሉ። ከነዚህ መካከለ ለምሳሌ በጣም አዘውትሮ ጥራጥሬ ነገሮችን መመገብ። አዘውትራችሁ በጣም ጥራጥሬን ብቻ ከሆነ የምታዘወትሩት በቀላሉ የአይረን እጥረት በሰውነታችሁ ውስጥ ሊፈጠር ይችላል። ምክንያቱም በዋነኝነት አይረንን እናገኘው ከቀይ ስጋ፣ ከጉበትና ከአሳ ስለሆነ። ከጎመን አይረንን በበቂ ሁኔታ ማግኘት አንችልም። ጎመን ውስጥ ያለው አይረን እጅግ በጣም አናሳና ለሰውነታችን በቂ ያልሆነ ነው። ከዛ ባለፈ ግን ለምሳሌ አክል አንድ ሴት ልጅ ወር አበባ ላይ ስትገባ በከፍተኛ ደረጃ ደም ይፈሳት ከሆነ ይሄ አይነት ችግር አኔሚያ ብለን እንጠራውን የቀይ ደም ሴል እጥረት ሊያስከትልባት ይችላል። ሌላኛው በተለይ ምግብ ይፈጭባቸው ሰውነት ክፍሎች ላይ የሚፈጠር የጤና ችግሮች፣ ትልቁ አንጀት፣ ትንሹ አንጀት፣ ሆድ ቃና የመሳሰሉ ሰውነት ክፍል ላይ የሚፈጠር የጤና ችግር በቀላሉ ሰውነታችን ከምንመገባቸው ምግቦች በበቂ ሁኔታ ንጥረ ነገሮችን ማግኘት እንዳይችል ስለሚያረጋው ከላይ ተቀስቁት አኔሚያ ብለን እንጠራው ችግር ሊፈጠር ይችላል። በዋነኝነት ቫይታሚን B12ን ሰውነታችን እንዳያገኝ ሊቸገር ይችላል። በአጠቃላይ ከንፈር አካባቢ መገርጣት ሙሉ ከንፈር መገርጣት በአጠቃላይ ከዚህ ጋር ሊያያዝ የሚችል ችግር ነው። ይችላል ትሉት አይገባም። ይሄ ችግር በሚፈጠርበት ጊዜ በቀላሉ አሳና የእንስሳት ተዋጽኦችን አዘውትሮ በመመገብ ይሄን ችግር በፍጥነት መግታት ይቻላል። የተለያዩ መድኃኒቶችን ሳትጠቀሙ ማለት ነው። ሁለተኛው ከንፈር አካባቢ ላይ ሰማያዊ ቀለም ያዝ። ከንፈር አካባቢ ላይ ሰማያዊ ቀለም ያዝ በሶስት አይነት መንገድ ሊፈጠር ይችላል። የመጀመሪያው ከቅዝቃዜ ጋር ተያይዞ በተለይ ዊንተር ታይም ብለን እንጠራው ክረምት ሰዓት ላይ በጣም ቀዝቃዛ ሲሆን ሰዎች በቀላሉ ከንፈራቸው አካባቢ ሰማያዊ ቀለም ሊኖራቸው ይችላል። ይሄውነበት ምክንያት ቴምፕሬቸር ብለን እንጠራው ለምሳሌ አክል ቀዝቃዛ አየር በሚኖርበት ጊዜ በቀላሉ የደም ዝውውር ወደ ከንፈር አካባቢ ስለማይኖር በበቂ ሁኔታ ስለማይኖር ከዛ ጋር ተያይዞ ከንፈር አካባቢ ላይ ሰማያዊ ቀለም የመያዝ ሁኔታዎች ሊፈጠሩ ይችላሉ። ሁለተኛው ግን በድንጋጤ ሰዓት ሰዎች ድንገት ሲደነግጡ የሚያስፈራ የሚያስደነግጥ ነገር ሲገጥማቸው በቀላሉ ከንፈራቸው አካባቢ ላይ የቀለም ለዋውጥ ወደ ሰማያዊ ቀለም የሚያዙ ኔታዎችን ሊያስተውሉ ይችላሉ። ይሄ ግን እስከ መጨረሻው የሚቀጥል ሳይሆን ሰውነታችን ሲረጋጋ አብሮ ሊጠፋ የሚችል ነው። ሶስተኛው ከቫይታሚን B12 እጥረት ጋር ተያይዞ ይሄ ነገር ሊፈ ሶስተኛው ከንፈር አካባቢ ላይ ይመጥቆር። ከንፈር አካባቢ ላይ ይመጥቆር በዋነኝነት የሚያዘው ከማጨስ ጋር ነው። አዘውትሮ የሚያጨሱ ሰዎች፣ የማጨስ ልምድ ያላቸው ሰዎች ከንፈራቸው አካባቢ ላይ የመጥቆርና ልክ ቀጥቀጥ ያለ መስመር የሚመስል መሰነጣጠቅ ሊያዩ ይችላሉ። የተፈጠረበት ምክንያት ከማጨስ ጋር ተያይዞ የሚመጣ ነው። አብዛኛው ከንፈር አካባቢ ላይ ይመጥቆር ከቫይታሚን እጥረት፣ ከንጥረ ነገሮች እጥረት ጋር የሚያያዝ አይደለም፣ ከማጨስ ጋር ተያይዞ ሊፈጠር የሚችል ነገር ነው።
አራተኛው ከንፈር አከባቢ መድረቅ ከንፈር አከባቢ መድረቅ በዋነኝነት የሚያያዘው ከፋቲ አሲድ እጥረት ጋር ነው በተለይ በዋነኝነት ኦሜጋ 3 ፋቲ አሲድ ብለን ምንጠራው የአሲድ አይነት ብዙ ጊዜ ሰዎች አሳር ማይመገቡ ከሆነና በውስጣቸው ከፍተኛ ኦሜጋ 3 ፋቲ አሲድ ያላቸው ምግቦች በማይመገቡበት ጊዜ በቀላሉ ለኦሜጋ 3 ፋቲ አሲድ እጥረት ሊጋለጡ ይችላሉ ብዙ ሰዎች የሚመገባቸው ምግቦች በውስጣቸው ኦሜጋ 6 ፋቲ አሲድን እንጂ ኦሜጋ 3 ፋቲ አሲድን ያዙ አይደሉም ለምሳሌ ያክል በዋነኝነት ከህል የሚዘጋጁ ዘይቶች ለምሳሌ የበቆሎ ዘይትን ማየት እንችላለን የአኩሪ አተር ዘይትን ማየት እንችላለን እነዚህ ሁለቱ በውስጣቸው በከፍተኛ ደረጃ ኦሜጋ 6 ፋቲ አሲድን ያዙት እነዚህን ብቻ ዘውትራችሁ የምትመገቡ ከሆነ ምግቦቻችሁ በእነዚህ ዘይቶች የሚሰራ ከሆነ ሰዎች በቀላሉ ለኦሜጋ 3 ፋቲ አሲድ እጥረት ሊጋለጡ ይችላሉ ከዛ ጋር ተያይዞ ከንፈር አካባቢ ላይ መድረቁ ሊፈጠር ይችላል ከንፈር አካባቢ መድረቅና አንዳንዴ ደግሞ ከንፈር አካባቢ መላላጥ ሁኔታዎችም ሊፈጠር ይችላል በአጠቃላይ ግን ከንፈራችሁ አካባቢ ላይ መላላጡ ሳይጨመር መድረቅ ብቻ ከሆነ ያለው ውስጣቸው ከፍተኛ የሆነ የኦሜጋ 3 ፋቲ አሲድ ያላቸው ምግቦች ብታዘወትሩ በቀላሉ ይሁን ችግር መፍታት ትችላላችሁ በዋነኝነት አሳን ማየት እንችላለን አሳ በውስጡ ከፍተኛ የሆነ የኦሜጋ 3 ፋቲ አሲድ ይዘት አለው ከየትኛው ምግብ በተሻለና በብዛት አምስተኛ የሚሰነጣጥቅና የሚደርቅ ከንፈር መሰነጣጥቅም መድረቅም አንድ ላይ ተያይዞ ከሆነ ያለው ይሄኛው ከሚከተሉት ንጥረ ነገሮች ጥርቅም እጥረት ጋር ተያይዞ ሊፈጠር ይችላል በዋነኝነት ቅድም የተቀስኩት የኦሜጋ 3 ፋቲ አሲድ እጥረት ሌላኛው የቫይታሚን ዲ እጥረት በተጨማሪ የዚንክ እጥረት ያን ብቻ አይደለም ሰዎች በጣም አብዝተው ቫይታሚን ኤን በሚጠቀሙበት ጊዜ በቀላሉ ይሄ ነገር ሊፈጠር ይችላል ይሄ ነገር የተፈጠረበት ምክንያት በውስጣችን ከፍተኛ የሆነ የቫይታሚን ኤ ጥርቅም በሚኖርበት ጊዜ በቀላሉ የቫይታሚን ዲ እጥረት ሊያስከትል ይችላል ከዛም ጋር ተያይዞ ነው ቫይታሚን ኤ እና ቫይታሚን ዲ አንድ ላይ መወሰድ የሌለባቸው በመድኃኒት በሰፕልመንት መልክ ማለት ነው እነዚህ በአጠቃላይ በዋነኝነት ከንፈራችሁ እንዲሰነጣጥቅና እንዲደርቅ የሚያደርጉ ምክንያቶች ናቸው ሌላኛው ከዚህ በተጨማሪ በውስጣችን ከፍተኛ የሆነ የቫይታሚን ኤ ክምችት እንዲኖር የሚያደርገው አብዝተን ሰፕሊመንት መድኃኒቶችን መውሰድና ብዙ ጊዜ ብጉርን ለማጥፋት ተብሎ የሚወሰዱ የሚቀቡ መድኃኒቶች በውስጣቸው ከፍተኛ የሆነ የቫይታሚን ኤ ጥርቅም አላቸው ከዛ ጋር ተያይዞ በውስጣችን ከፍተኛ የሆነ የቫይታሚን ኤ ጥርቅም ሊኖር ይችላል ያ ደግሞ በቀላሉ ቫይታሚን ዲ እጥረትን ሊያስከትልብን ይችላል ሌላኛው ከንፈራችን ዳር ዳር አካባቢ ላይ ብቻ የሚኖር መሰነጣጥቅ ከንፈራችን ዳር ዳር አካባቢ ብቻ የሚኖር መሰነጣጥቅ በዋነኝነት የሚያያዘው ከቫይታሚን B12 እጥረት ጋር ተያይዞ ነው በአብዛኛው አብዝታችሁ ሪፋይንድ የሆኑ ካርብ ይዘት ያላቸው ምግቦች ምታዘወትሩ ከሆነ በቀላሉ ቫይታሚን B12 እጥረት ሊፈጠር ይችላል በውስጣቸው ከፍተኛ የሆነ ሪፋይንድ ካርብ ከያዙ ምግቦች መካከል ሪፋይንድ ካርብ ማለት በውስጣቸው የነበሩ ንጥረ ነገሮች ቫይታሚኖች ፋይበሮች እና የመሳሰሉት ንጥረ ነገሮች ወጥተውባቸው ውስጣቸው ላይ ካሎሪና ሱካር ብቻ ያላቸው ምግቦች ማለት ነው ለምሳሌ አክል በጣም በከፍተኛ ሙቀት የሚጠባበሱ ምግቦች ቺፕስን ማየት እንችላለን በርገርን ማየት እንችላለን ፒዛን ማየት እንችላለን እንደዚህ አይነት ምግቦች በውስጣቸው ሪፋይንድ ካርቦን ያላቸው የሚጠጡ ለስላሳዎችን ማየት እንችላለን እነዚህ ሪፋይንድ ካርቦን ያላቸው ሪፋይንድ ካርብ ማለት ቀደም እንደነገርኳችሁ ውስጣቸው ሊኖሩ የሚገቡ ንጥረ ነገሮች ከውስጣቸው ይወጡና በውስጣቸው ካሎሪና ሱካር ብቻ ያላቸው ምግቦች መጠጦች ማለት ነው በዚህ ጊዜ እንዲህ አይነት ችግር ሲያጋጥማችሁ እንደ መፍትሄ ልትወስዱ የሚገባው ለምሳሌ እንቁላል መውሰድ ትችላላችሁ እንቁላል ውስጥ ያለው አስኳል በውስጡ ከፍተኛ የሆነ የቫይታሚን B12 ይዘት አለው ከዛ ውጪ አረንጓዴ ተክሎችንም መመገብ ትችላላችሁ ሊፍ ግሪን ብለን እንጠራቸው ማለት ነው በአጠቃላይ በዛሬው ቪዲዮ ላይ አንድ ጠቃሚ ሐሳብና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ በቀጣይ ባስተማሪ ቪዲዮ እስከምንገናኝ ይሄን ቪዲዮ ላይክ ማድረጋችሁን ሼር ማድረጋችሁን አትርሱ መልካም ጊዜ ባይ